አርባ ሁለተኛ ዓመት የድምፅ ወያኔ ምስረታ ቀን አስመልክተንና እንዲሁም ደግሞ በተለያዩ የሀገሪቱና የትግራይ መንግስትን የተመለከቱ ወቅታዊ ጉዳዮች እያነሳን ከህወሓት ስራ አስፈጻሚና የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ጋር ቆይታ እናደርጋለን። ተመልካቾቻችን፣ አቶ ጌታቸው ረዳ ጥሪያችን አክብረህ እዚህ ስለተገኘህልን እጅግ አድርገን ነው የምናመሰግነው። እሺ፣ ያው በቅድሚያ በዛሬው ዕለት እንግዲህ ድምፅ ወያነ ለ42ኛ ዓመት የምስረታ ቀኑ ነው እያከበረ የሚገኘው እና እንኳን አደረሰ። እንኳን አብሮ አደረሰ። እሺ፣ ያው ድምፅ ወያነ እንደሚታወቀው በተለይ እነዚህ ፋሽስትና ወራሪ ኃይሎች ትግራይ ከዘመቱ በኋላ ልክ እንደ ሌሎች የትግራይ ተቋማት በከፍተኛ ደረጃ ውድመት ደርሶበታል። ሆኖም አሁን ወደ አየር ተመልሷል። ከዚህ ጋር በተያያዘ በተለይ ድምፅ ወያነና ከትግራይ ህዝብ ትግል በፊት በደርግ ጊዜም ድምፅ ወያነ በበረሃ ላይ እያለ የተለያዩ መረጃዎች ወደ ህዝብ እያደረሰ ነበረና ከትግራይ ህዝብ ትግል ጋር ያለው ግንኙነት እንዴት ነው የምትመለከተው? ያው ከስ መጀመሪያ ያው ድምፅ ወያነን ማጥፋት የትግራይን ህዝብ ድምፅ ከማጥፋት የትግራይን ህዝብ ልሳን ከመዝጋት ጋር የተያያዘ አላማ የነበረው ነው። ስለዚህ የሚያስገርም ነገር አይደለም። ሰዎቹ የተነሱት የትግራይን ህዝብ እንደ ህዝብ ከምድረ ገጽ ማጥፋት ላይ ተመስርተው ነው። ስለዚህ ያንን ነገር በአንድ አዳር መፈጸም የሚያስችላቸው አቅም ስላልነበራቸው ቀስ በቀስ የሚያደርጉት ከሆነ መጀመሪያ ልሳን በመዝጋት ነው የጀመሩት። መጀመሪያ ራስሽን መግለጽ የምትችበት እድል እንዳይኖረው ማድረግ ነው የጀመሩት። ሶስቱ ማድረጋቸው የሚገርም ነገር አይደለም ብዬ ጀምሬ ድምፅ ወያነ ትግራይ የትግራይ ህዝብ ትግል ልሳን ሆኖ ለረጅም ጊዜ አገልግሏል። 42 ዓመት ቀላል ጊዜ አይደለም፣ መጭር ጊዜ አይደለም፣ ረጅም ጊዜም ነው ልትችላችም። የትግራይ ህዝብ ትግል ያየን እንደሆነ ለዘመናት ጨቋኞች ስታገል ኑሯል። ለዘመናት ከባዕዳን ጋር ሲፋለም ኑሯል። ለዘመናት ዘሩን ለማጥፋት ካሰቡ ሁሉም አይነት ጠላቶች ጋር ሲፋለ ኖሯል። ሰው የድምፅ ወያነ ታሪክ ለየት የሚያደርገው የትግራይ ህዝብ የአልገዛም ባይነት ታሪክ በተደራጀ መልኩ ህወሓት በመራው ትጥቅ ትግል በተደራጀ መልኩ የተደረገበት ውጤታማ የሆነበት ከምንም ነገር በላይ ግን የትግራይ ህዝብ ከሁሉም አቅጣጫ የመጣበትን ጠላት ለመመከት ባደረገው እንቅስቃሴ ውስጥ ስርዓት ባለው መንገድ ሲመራ ድምፁንም ዓለም እንዲሰማው ሌሎች ወገኖቹ እንዲሰሙት የትግራይ ህዝብ እንዲሰማው መልእክቱን እንዲሰማው ለማድረግ የሚያስችል ስራ እየሰራ የትግራይ ህዝብ ትግል ትልቅ ደረጃ ላይ እንዲደርስ ትልቅ አስተዋጽኦ ያደረገ ተቋም ነው። ሶ ከትግራይ ህዝብ ትግል፣ ከትግራይ ህዝብ የህልውና፣ ከትግራይ ህዝብ ነጻነት፣ ከትግራይ ህዝብ ማንነት ጋር የተያያዘ ትልቅ ቁርኝት ያለው ተቋም ነው። እንዳልኩሽ ነው። ካሁን በፊት የትግራይ ህዝብ ትግሎች ያደርግ ነበረ፣ አልገዛም ባይ ነበረ። ጠላቶችን የሚያደርጓቸውን እንቅስቃሴዎች በሙሉ አልበገርም ብሎ የተንቀሳቀሰ ህዝብ ነበረ። በተደራጀ መልኩ ውጤታማ በሆነ መልኩ ቀጣይ በሆነ መልኩ ጠላቶችን ማሸነፍ የቻለበትን እድል መፍጠር የቻለው በተለይ ህወሓት ከመራው ትግል ጋር ተያይዞ ስለነበረ ይሄኛው የድምፅ ወያነ ሚና በትግራይ ህዝብ ያልበገር ባይነት ታሪክ ውስጥ ትልቅ ድርሻ የሚሰጠው ታሪክ ነው ማስቀመጥ ይቻላል። በተለይ አሁን ካለው ሁኔታ አንጻር ጠላቶች ወደ ሌላ የትግል አቅጣጫ ገብተዋል። ከትግራይ የሚወጣ መረጃ የማፈንና እንዲሁም ደግሞ በትልቁ ደግሞ መሬት ላይ በከበባ ህዝቡን በረሃብ እንዲያልቅ የማድረግ ስራ አጠናክረው እየቀጠሉበት ባሉበት ሰዓት አሁን እንደዚህ በአየር ላይ መውጣቱ ያለው ፋይዳ ምንድን ነው? ወይ መረጃ መዝጋት እነዚህ ሰዎች ቅድም እንዳልኩሽ ነው፣ ማጥፋት ነው የሚፈልጉት። የትግራይ ህዝብ እንደ ህዝብ ማጥፋት ይፈልጋሉ። ስለዚህ ለማጥፋት በአንድ አዳር የሚችሉበት አቅም ስለሌላቸው ለምሳሌ እንደ ሂሮሽማ እንደ ነጋሳኪ 4-5 ቦምብ በዚህ ስርዓት አቀንቃኝ ዲያቆናት፣ ቀሳውስት በየቦታው ሲናገሩ እንደሰማችሁ በትንንሽ በከተሞቹ ውስጥ ሁሉ ቦምብ ጥለው ሁሉ ነገር ጸጥ ረጭ ማድረግ እንደሚችሉም እንደሚያስቡም በተደጋጋሚ ሲናገሩ ሰምቻለሁ። በግን በአንድ አዳር ግን ሊያደርጉት ስላልቻሉ የመጀመሪያው ድምጽ ማፈን ነው፣ ልሳን መዝጋት ነው። አሁን ያንን አድርገው ብዙ ርቀት ሄደዋል። በነገራችን ላይ 4 ወር 5 ወር
ቀላል ጊዜ አይደለም። ያለ ድምጽ የትግራይ ህዝብ ሬዚስታንስ የትግራይ ህዝብ እንቅስቃሴ ያለ ድምጽ ያለምንም ልሳን ተደርጓል። በዛ ጊዜ ውስጥ የፈጠሯቸው ተረቶች አሉ። አንድ ምሳሌ ነግርሻለሁ። ማይካድራ የሚባል የአማራ ተስፋፊ ልሂቅ ራሱ ጄኔሬት ያደረገውን ወንጀል ጥፋት ከሚዲያ በራቅንበት ልሳናችን በተዘጋለበት ሰዓት ያለውን በሙሉ የውሸት አቅም ተጠቅሞ ተረት መፍጠር ስለቻለ መደናገርን ከፍተኛ መደናገርን መፍጠር ችሏል። ሶ የፈጸሟቸውን ወንጀሎች አልፈጸምናቸውን ብቻ ሳይሆን የተበደሉ ህዝቦችንም ጭምር ተጠያቂ ለማድረግ በሚያስችል መልኩ የእኛን ልሳን መዘጋት ተጠቅሞበታል። ስለዚህ ያንን ለማዘጋት የተደረገ እንቅስቃሴ አሁንም ይቆም አይደለም። ድምጽ ወያነ ወደ አየር መውጣት መቻሉ ለእኔ የሚሰጠኝ ትርጉም የትግራይን ህዝብ አፍኖ መቆየት የማይቻል መሆኑን በማወቅና ባለማወቅ መሀል ያለ ልዩነት ነው ብዬ ነው ልወስድ የምችለው። የትግራይ ህዝብ ድምጽ ማፈን አይቻልም። የትግራይ ህዝብ አንበርክኮ መኖር አይቻልም። ስለዚህ ልሳኑን ለመዝጋት ድምፁ እንዳይሰማ ለማድረግ የሚደረጉ እንቅስቃሴ ለሶስት ወር ሊሰራ ይችላል፣ ለአራት ወር ሊሰራ ይችላል። ሰርቶ አይተነዋል። ከዛ በዘለለ እዚህ ግባ የሚባል ቁም ነገር ሊፈጥር እንደማይችል ሊፈይድ እንደማይችል የሚያሳይ ነገር ነው የሚሆነው። ሶ ድምጽ ወያነ የትግራይ ህዝብ አልበገርባይነት መንፈስ የትግራይ ህዝብ ድምጼን ልታፍኑኝ አትችሉም ብሎ ከጠላቶች አንጻር የሚቻለውን ሁሉ የማድረግ መንፈሱ ይህንን ማድረጉ ማሸነፍ የመቻል አቅሙን የሚያሳይ አጋጣሚ ነው ብዬ ነው የማስበው። የትግራይ ህዝብ ታጋይነት ነጸብራቅ ነው የድምጽ ወያኔ አሁን ተመልሶ አየር ላይ መውጣት። ለምንድን ነው ግን እነዚህ ሚዲያ ላይ በተለይ በድምጽ ወያኔ እና በትግራይ ቲቪ ላይ ኢላማ ያደረጉት እነዚህ ወራሪ ኃይሎች? ቀላል ነው። የትግራይ ህዝብ እውነት መሰማት የለበትም። እነዚህ አብይና ቀሳውስቱ ዓለማዊ ቀሳውስት መንፈሳዊ ቀሳውስት ሊኖር ይችላል አላውቅም፣ ግን እነሱ የሚሉት አሁን አብዛኛውን ህዝብ ያደናገሩበት ከምንማርካቸው ወታደሮች የምንሰማው በየቦታው በገፍ ከሚያልቀው ምስኪን አርሶ አደር ጠመንጃ አሸክመውም ሳያሸክሙ ከሚልኩት አርሶ አደር የምንሰማው ነገር ኢትዮጵያን በሚመለከት የፈጠሩት ምስል ሊገዳደር የሚችል ያንን ምስል ሊቃረን የሚችል መልእክት ሊያሰማ የሚችል ማንኛውም አንደበት መዘጋት አለበት ብሎ ነው የሚንቀሳቀሰው። ሰው ከዚህ አንጻር ይህንን እነሱ የፈጠሩትን ምስል ሊገዳደር የሚችል ቻሌንጅ ሊያደርግ የሚችል ያንን ምስል ጥርጣሬ ውስጥ ሌሎች ሰዎች እንዲከቱት ማድረግ የሚያስችል ስራ ሊሰራ የሚችለው ድምጽ ወያነ ወይ ትግራይ ሚዲያ ነው ወይ ሌሎች የትግራይን ህዝብ ድምጽ ሊያሰሙ ይችላል ብሎ የሚያምኗቸው ኩድ ቢ ቲኤምኤች ኢንፋክት አሰና እነዚህ የትግራይን ህዝብ በአንድ ወይ ሌላ መልኩ ድምፁን ለማስማት የሚንቀሳቀሱ እሱ የኢትዮጵያ ሀብት የፈለገ ገደል ሊገባ ይችላል ብለው በየቀኑም ጭምር አዳዲስ ደንበኞች፣ አዳዲስ የሰው ኃይል፣ አዳዲስ ሳንቲም፣ አዳዲስ ረብጣ እየከፈሉ ቢሆን ለመዝጋት መንቀሳቀሳቸው የሚገርም አይደለም። ወንጀል መፈጸም ይፈልጋሉ። ወንጀሉን ሲፈጽሙ ወንጀለኝነታቸውን እንዳይታወቅ ይፈልጋሉ። እሱ ብቻ ግን በቂ አይደለም። የወንጀሉ ሰለባ የሆኑ ሰዎች የወንጀሉ ፈጻሚዎች እንደሆኑ ተደርገው እንዲታዩም ይፈልጋሉ። ሁለቱን ነገሮች ለማስፈጸም የሚያስችልሽ አቅም መፍጠር የምትችይው የመዋሸትን ሞኖፖሊ ለብቻች መያዝ ስችይ ነው። ስለዚህ እነሱ እንደፈለጉ መዋሸት እንዲችሉ ትንሽም ቢሆን እውነት ማውጣት የሚችል ሌላ ተቋም መዘጋት መቻል አለበት። በትግራይ ህዝብ አማራጭ እውነቶችን ለማውጣት የሚያስችለውን እድል በሙሉ መዝጋት አለብን ብሎ ተንቀሳቅሷል። አሁንም እየተንቀሳቀሱ ኤቭሪዴይ ነው የሚሰሩት። ኤቭሪዴይ ከአየር እናወርዷል። በነገራችን ላይ ሪፎርም ወዘተ ዲሞክራሲ እንደዚህ አይነት ተረት ላይ ተመስርቶ ወደ ስልጣን የወጣ መንግስት ይሄ አንድን ህዝብ ድምጽ ልሳን ለማዘጋት የተለየ ድምጽ እንዳይወጣ ለማድረግ ይህን ያክል ወጪ ሲሸፍን ማየት በጣም አስገራሚ ነው። ለማንኛውም ያው በትግርኛ አውከሁ ጸሚዶ ማለት የማይሆን አሳይመንት ነው ለራሳቸው የሰጡት። ጥሩ ጠላት አልመረጡም። ለማንኛውም ከድምጽ ወያነ የምስረታ ቀን የተመለከቱ ጥያቄዎቼ አንድ ማሳረጊያ ጥያቄ ልጠይቅና በቀጣይ ከድምጽ ወያነ ትግራይ ምንድን ነው የሚጠበቀው? አሁን ካለው ትግል አንጻር ድምጽ ወያነ የትግራይ ህዝብ ድምጽ ነው፣ የትግራይ ህዝብ ልሳን ነው። ትግራይ በአሁኑ ሰዓት በጠላት ከባ ውስጥ ነች። በጦርነት ያልቻሉትን ነገር
በከበባ ስልክ ዘግተው መብራት አጥፍተው ባንክ አጥፍተው የራታ ህል እንዳይደርስ አርገው ህዝቡን በረሃብ ለማሸነፍ ጥረት ያደርጉ ነው። ቀረርቶ ያሰሙ ነው። ጦርነት ጀምሯል። ማጥቃት ምናምን የሚሉት ነገር ጀምሯል። እሱ አይደለም ያሰው ድምጽዋየን። አሁንም ቢሆን የትግራይ ህዝብ ያለውን ችግር የትግራይ ህዝብ ካሁን ባለፉት 8 ወራት ባለፉት 11 ወራት ኢንፋክት የደረሰበትን ስቃይ የደረሰበትን መከራ የማሳየት አት ዘ ሴም ታይም ይሄን መከራ እንዲያበቃ ለማድረግ ያሳየውን ቁርጠኝነት የማጉላት በዛ ላይ ተመስርቶ ቀጣይ ትግላችንን ለዓለም ሁሉ የማሳየት ኃላፊነት አለበት። መልካም። አሁንም ቀደም ስትገልጸው ነበር በተለይ አሁን የትግራይ ህዝብ በህልውናው የመጣውን ጠላት በመመከት ላይ ነው የሚገኘው እና አሁን ያለው አሰላለፍ ምንድነው የሚመስለው? የጠላትና የወገን አሰላለፍና ያለበት ወቅታዊ ሁኔታ ምን ይመስላል? አጠራ አድርገ እኛ በግልጽ ያስቀመጥነው ነገር አለ። በኢትዮጵያ ህዝብ ላይ የታወጀ አጠቃላይ ጦርነት አለ። አብይ ነደምቀ ያወጁ ጦርነት ከውሸት በውሸት ላይ ተመስርቶ ባንደና ሀገር ላይ ተመሰረተ። በትግራይ ህዝብ ላይ ግን አክቹዋል ግድያ ግድያው ሌላው ታይፈጽሙታል። ኦሮሞ እየተገደለ ነው በየቀኑ። አሁን ስነግርሽ አማራው በሚፈልጉት መልኩ ሊንቀሳቀስ ስላልቻለ በአውሮፕላን ይመቱት አልነቃ ስላለ መቼስ ህወሓት አውሮፕላን ይዟል ብሎ ሊያደናግሩት የሚችሉ አይመስለኝም። ግን ከመሞከር ወደ ኋላ አውሮፕላኖቻቸው የእኛን ወታደሮች ለመምታት የሚያስችል ፖዚሽን ይዞ አይደለም የሚንቀሳቀሱት። ከሰማይ 7 ኪሎ ሜትር ርቀት ላይ ሆነው ቦምብ ይወረውራሉ። ህጻናት ይገላሉ። የአማራ ወጣቶችን፣ አፋር ወጣቶች ነው የሚገሉት። እነዚህ ሰዎች ያቀራራሉ፣ እንዳልኩሽ ይፎክራሉ፣ የሆነ ነገር እናደርጋለን ይላሉ። በእኛ እምነት በትግራይ ህዝብ ላይ የታወጀው ግልጽ ጦርነት፣ በትግራይ ህዝብ ላይ የሚደረግ ግድያ፣ የትግራይ እያንዳንዷ ስኩዌር ኢንች መሬት ነጻ እስክትወጣ ድረስ ምዕራብ ትግራይ፣ ሰሜን ምስራቅ ትግራይ፣ ኢሮብ፣ ሰሜን ምዕራብ ትግራይ፣ በርካታ ቦታዎች ስቲል በሻእቢያና በብልጽግና በአማራ ተስፋፊ ኃይል ቁጥጥር ስር ነው። ይሄ እስኪሆን ድረስ እርምጃ መውሰድ እንቀጥላለን። ህዝባችን በጦር ሜዳ ያጡትን ድል እርዳታ በማስገልገል ስልክ በመዝጋት ባንክ አገልግሎት በመዝጋት ሊያመጡ የሚፈልጉ ኃይሎችን እስከ መጨረሻው ድረስ ይታገላቸዋል። እንዳልኩሽ አሁን ያለው ሁኔታ እኛ የያዝነውን ቴሪቶሪ ይዘን በዓለም አቀፉ ማህበረሰብ የቀረቡ ጥሪዎች አሉ፣ የሰላም ጥሪዎች። እኛ ችግር የለብን፣ ጉዳዩ በሰላም ይፈታል ከተባለ በሰላም የማይፈታበት ምክንያት የለም። ዋና ዓላማችን 4 ኪሎ ገብቶ ማምታታት አይደለም። ዋናው ዓላማችን የትግራይ ህዝብ ህልውና ማረጋገጥ ነው። የትግራይ ህዝብ ህልውና ደህንነት ለማረጋገጥ የሚያስችሉ ሁሉንም ስራዎች እንሰራለን። ጂኦግራፊ አይገድበን፣ ሌላ ነገር አይገድበንም። ስለዚህ ያንን ለማስፈጸም የሚያስችሉ ያንን ለማከናወን የሚያስችሉ ሁሉንም አይነት እርምጃዎች እንወስዳለን። ሰላምንም ጨምሮ ማለት ነው። ይህን እያደረግን ያለንበት ሁኔታ ነው ያለው። አዲስ አበባ ያለው መንግስት እንደዚህ አይነት ነገር መስማት አይፈልግም ብቻ ሳይሆን አንዳንድ ሙከራዎች አሉ። በሰላም ብንፈታው ጥሩ ነው የሚሉ መልእክቶች የመላክ ነገር አለ። ግን ደግሞ ተንበርክኬ ወደ ሰላም መድረክ አልገባም። ስለዚህ የተወሰነች ድል የምትመስል ነገር ካገኘሁ ለማግኘት ከቻልኩ ሞክራለሁ የሚል ነገር አለ። ሶ የዛ ሙከራ አካል የሚመስል ያው ሁሌም እንደሚሉት የመጨረሻ ማጥቃት ምናምን የሚባል ነገር አላቸው። የመጨረሻ ማጥቃት የሚሉትን ጀምረዋል ነው የሚባለው፣ ያው ቀጥለዋል ነው የሚባለው። ያቆሙት ነገር ስላልነበረ በእኛ በኩል አሁንም አቋማችን ግልጽ ነው። የትግራይን ሕዝብ መሰረታዊ ደህንነት ህልውና ለማስጠበቅ የሚያስችሉ ሁሉንም አይነት ነገሮች ነው ስላለ ኢንክሉዲንግ ከእነዚህ ሽፍቶች ጋር በሰላም ድርድር መቀመጥ። ነፍሰ ገዳዮች ናቸው። ነፍሰ ገዳዮች ብቻ አይደሉም፣ ዘር ለማጥፋት የሚቻላቸውን ሁሉ ያደረጉ ኃይሎች ናቸው። ለትግራይ ህዝብ ጥቅም ሲባል እነዚህም ጋር መቀመጥ አስፈላጊ ነው ተብሎ ከታመነ ችግር የለብንም ብለን ነበር የምንንቀሳቀሰው። እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። አሁን ያለንበት ሁኔታ የሚያሳየው
እናዊ በጦር ሜዳ ያጡት እንድል በድ ረሃብ ጀነሬት በማድረግ ለወትሮ የገጠር ሰው ነው የእርሻ ማሳውን ስላቃጠሉበት ምርቱን ስለዘረፉት ኢንፋክት ወፈር ቀንበሩን ስለሰበሩበት ለረሃብ ይዳረጋል ተብሎ የሚጠረጠረው ለረሃብ የተዳረገ ነው። ከተማ ውስጥ ይነስም ይብዛም ሴቪንግ የነበረው ቁጠባ የነበረው ባንኮች ውስጥ ቁም ነገር ያለው መጠን ያለው ገንዘብ ያስቀመጠ ሰው ሳይቀር የባንክ አገልግሎት የስልክ አገልግሎት ስለሌለ በረሃብ ያለቀ ነው። ከተሞቻችን ውስጥ ቤተሰቦቹ ወንድሞቹ እህቶቹ ከሳውዲ አረቢያ ሊሆን ይችላል ከአሜሪካ ሊሆን ይችላል ከካናዳ ሊሆን ይችላል ከዩጋንዳ ሊሆን ይችላል ገንዘብ ልከውለት ትንሽም ቢሆን ራሱን መደጎም ይችል የነበረ ህብረተሰብ ሳይቀር ይሄ ነገር በሙሉ በሙሉ በመዘጋቱ ምክንያት በረሃብ እንዲሞት ይደረጋል። ይሄ ሁኔታ ማብቃት መቻል አለበት። ይሄን ለማስቆም የሚያስችል ማንኛውም ብቻ ነው ስለላ ይሄንን ከማስቆም ይልቅ ይሄንን ማባባስ ላይ ትኩረት ያደረገ የሽፍቶች መንግስት አዲስ አበባ ውስጥ አለ። ስለዚህ ትግራይን መልሼ እቆጣጥራለሁ በአስር ቀን ሲሰሙት በደጋፊዎቹ ለምን እስከ መቼ እንደሚነቁ ይገባኛል። አለፉት 3 ወራት በአስር ደቂቃን ይዟልን በአስር ቀን ይዟልን በአስር ሳምቲንግ ይዟልን የሆነ ሰዓት ላይ ነገ ከነገ ወዲያ ሁኔታዎችን እንደገና አሁን የጀመራቸው እንቅስቃሴዎች ማክሸፋችን አይቀርም። ምንም የሚያጠራጥር ነገር የለውም። እሱን ካረግን በኋላ ከአስር ወር በኋላ ብሉ ቀጠሮ ምን ሊይዝ ይችላል። እንደገና ከአስር ዓመት በኋላ ቀጠሮ ሊይዝ ይችላል። ለእኛ እዚህ ጨዋታ ውስጥ ጦርነት ውስጥ የገባ ነው ለአድቬንቸር አይደለም። እዚህ ጦርነት ውስጥ የገባ ነው የኢላማ ምንድን ነው የተኩስ ልምምድ ሱስ ስላለብን አይደለም። መተኮስ መቻላችን ለትግራይ ህዝብ ህልውና ሲባል ነው። ለትግራይ ህዝብ ቀጣይ ማንነቱ ማረጋገጥ አስፈላጊ ሆኖ ስላገኘ ነው። ስለዚህ ማድረግ እንቀጥልበታለን። ያው ቀረርቶ ቀጥሏል። ለዚህ ቀረርቶ የሚመጥን ምላሽ እየሰጠን እንቀጥላለን። ያለው ሁኔታ አይነ ነው ይመስላል። አዎ ቀድም ስለ ቀረርቶ ስትገልጽ በተለይ ማሁን ሰሞኑ ደግሞ ሰርፕራይዝ ይኖረናል የሚልም መግለጫ እየተሰጠ ነው ያለው ከነሱ አቋያና በርግጥ የጠላት ሰራዊት ሰርፕራይዝ የማድረግ አቅም አለ ወይ ባሁን ወቅት? አይ እኔ አሁን ሰርፕራይዝ ምጠረጥረው በቀውሉ ነገር ትቻው ነው የሚያዋጣ አይደለም ካለ ብቻ ነው ሰርፕራይዝ የሚሆነው። አይልም ቢለማም እኔ በግሌ ነው እንትናለም ነክሽ ወታደራዊ ሰርፕራይዝ ለማድረግ የሚያስችል አቅም ከት ነው የሚለው the best course ሁሉ ስልጣና ሁሉ አይነት ልምድ ያላቸው ኃይሎች ከደመሰስም በኋላ በየፈሩ ተደናግሮ ተምታቶ ተረት ተነግሮት የጥላሁን ዘፈን አዲስ ለም የሚወጡ ዘፈኖች አሉ። አገሬ አገሬ የሚሉ ዘፈኖች ከህዝብ ጋር ምንም ግንኙነት የላቸው። እነዚህን ሰምቶ የተሰባሰበ ብዙ ወጣት አለ። አንዳንዱ መጠመንጃ የለውም እነግርሻለሁ። ባለፉት ኢንፋክት ባለፉት 3 ሳምንታት ራሳችንን ቆም ለማየት ያስገደደን አንዱ ነገር ታቦት ተሸክመው የሚወጡ ሰዎች አሉ። ታቦት ምን ተነግሯቸው እንደመጡ እግዚአብሔር ብቻ ነው የሚያውቀው። እና ታውት የተሸከመን ሰው ወታደር ጋር ስለተቀላቀለ ትገሪያለሽ ወስ ዝም ትይዋለሽ? እንደዚህ አይነት ዳለሞች ወፈጠር ጀምሩ። ለአምስት ሰው አንድ ጠበንጃ ሲዞ ተዋጉ ብሎ ይልኳቸዋል። ይሄን ምን እንደው ታረጋዩ አፍረት ነው የሚሰማሽ። አዎ የትግራይን ሰው መጥቶ ከመይገሉ ጠበንጃም ባይዙን ገላቸዋለን ብለን ነው እንግዲህ ምን ሰራው ማለት ነው። አማራጭ የለም። ግን እስቲ ይሄንን አነሰሰሪ ያልታጠቁ ሰዎችን ዩኒፎርም ስለለበሱ ብቻ ተደርሱ ናቸው ማለት አይደለም። የነዚህን ሞት ማስወገድ የሚያስችልን አቮይድ ማድረግ የሚያስችልን አካሄድ እንከተል ብለን ያው እያየን ሰንብተናል። ሰርፕራይዝ ሊያረጉን በምን ስለይት ሰርፕራይዝ አድርጎ ጂኦግራፊው እሱ ነው መሬቱ እሱ ነው ሰዎቹ በእነዚህ ወታደሮች ጦርነቱን መራዋልን የሚሉት ወታደሮች ያልቻሉት ነው። በጥሩ ጠበንጃ ይዘው ያልቻሉትን አቢ ከፍተኛ የጦር መሳሪያ ሸመታ ውስጥ ገብቷል። ሰምተሹ ማጣው ካላሽንኮቭ ከተጠቀሙ 30 አመት ያለፋቸው አገሮች ሳይቀር አላቾ ተብሎ እየተጣራ ስሎቫኪያ የሚባል አገር አሁን በምን ስሌት ነው ስሎቫኪያ ከቼክ ተገንጥሎ አገር ከሆነ 30 ምናምን አመት አለው። ስለዚህ የአውሮፓ ህብረት አባል ነው። ሶ ካላሽንኮቭ ሊጠቀማቸው ሶ ካላሽንኮቭ አላቾ የሚባሉ ጥይት የተረፋለ ከግለሰብም የሚገዙ ይመስለኛል ያለውን ሳስበው ከየነም ከየመንም ልግ ይሄ ሁሉ ሰብስቦ አንድ ሺፕመንት ላይ 740 ምናምን ሺህ
የብሬን ጥይት ገዝቷል አብ ካንድ ሀገር። እንደዚህ አይነት ነገር ይዘሽ ሰርፕራይዝ ማድረግ፣ ሰርፕራይዙ ለኛ ዋናዎቹ ታንኮቻቸውን ዋናዎቹ ሚሳይሎቻቸውን ይዘው ያልቻሉትን ነገር የሚፈጥሩት ነገር የለም የሚፈጥሩት ነገር የለም አይደለም። አሁን የጀመሩት እንቅስቃሴ ረጅም ባልተባለ ጊዜ በጣም አጭር በሆነ ጊዜ ኢንፋክት እናከሽፏለን። ዋናው አላማችን አሁን መደጋገም ፈልገው የትግራይ ህዝብ ላይ የተደረገው ከበባ መሰበር መቻል አለበት። የኔ ልጆች የኔ እህቶች በረሃብ እንዲያልቁ፣ የኔ ጓደኞች የኔ አባቶች በረሃብ እንዲያልቁ የወሰነ በዚህ ላይ ተመስርቶ የጀመረውን የዘር ማጥፋት እርምጃ እስከ መጨረሻው አስቀጥላለሁ የሚል መንግስት ተራ የድሩዬ ስራውን እንዲሰራ አንፈቅድለትም። ይህን ለማስተካከል የሚያስችል ስራ መስራት እንቀጥላለን። ሶ ሰርፕራይዝ በጨዋታ ነው። አስር ቀን እኔ አሁን አንዳንዴ ገርመኛል። ከውጭ ሀገር የትግራይ ተወላጆች ይደውላሉ። እኔ ራሴ ጨናነቀል ከየት ነው ያመጡት ላለ መቀሌ አካባቢ ድብደባ አለ። መቀሌ ሰራዊት ምንድን ነው የብልጽግና ሰራዊት መቀሌ እንደቋመጠ ይኖራታል። መቼም አይገባም። እውነት እንነጋገር ከተባለ የብልጽግና ሰራዊት በሰላም እንኳ ጉዳዩን ብንጨርሰው ፍጹም አያያትም። መቀለን ሊያያት አይችልም። ምን ሊሰራ ይመጣል? በወንጀል መጠየቅ ያለበት ሰራዊት ነው፣ ከተረፈ ማለት ነው። አሁን የቀረው ግን በየሰፈሩ አጋግለው አሳምነው አደናግረው የሚያመጡት ኃይል አለ። ያው እሱን የመበተን ኃላፊነት ታሪክ የጣለብን ይመስለኛል። እሱን ማድረግ የምንቀጥል ይመስለኛል። አሁን ላይ በተለይ አብይ ከጠፋ እኔም ጠፊ ነኝ ከሚል ስጋት የመነጨ ወደ ሚዲያዎች እየመጡ ኢትዮጵያ አትፈርስም የሚል መፈክር ያነገቡ ሰዎች እየተመለከትን ነው። እና ለመሆኑ ከአብይ ጋር የሚጠፋው ማን ነው? ማን ነው መፍራት ያለበት? አብይ ከጥፋት ሊያተርፋቸው የሚችሉ ኃይሎች እነማን ናቸው? በነገራችን ላይ ኢትዮጵያ አትፈርስም የሚሉ ሰዎች ኢትዮጵያ ትፈርሳለች ወይ እናፈርሳታለን ብሎ ያለ ሰው ቃል ብሎ ነው የሚያምኑት። ኢትዮጵያን ያፈረሰው አብይ አህመድ ነው። እዚህ ሀገር ውስጥ ማንም ሰው የማይችለው ጠላቶች ሁሉም የሚባሉት የታሪካዊ ጠላቶች ኢትዮጵያ የሚባሉት ግብጽ በዩ፣ ገሌ በዩ፣ ዚያድ ባሬ በዩ ያልቻሉትን ነገር አብይ አህመድ የእንትን ወሬ እያወራ አንዴ መደመር አንዴ መቀነስ ምናምን ሲል ኢትዮጵያን የማፍረስ ፎርሙላ በደንብ ተግባር ያደረገ ኢሳያስ አፈወርቂ የሚባልን ተራ ሽፍታ ኢትዮጵያን የማጥፋት የመጀመሪያ ጀምሮ ኢትዮጵያን የማጥፋት አላማ ያነገበ ሰው አጀንዳ ይዞ እሱን ጋብዞ ትግራይ የትኛው የትግራይ ወጣት ነው ልንገርሽ ኢትዮጵያ እንድትድን እፈልጋለሁ ነው ግን በተአምር አላምንም። እንድትድን እፈልጋለሁ። ኢትዮጵያ እንድትፈርስ አንድም ነገር ህወሀት ኢንቨስት አላረግም፣ አንድም እንቅስቃሴ አላረግም። ኢንፋክት ህወሀት እዚህ ትግራይ ውስጥ የሚወቀሰው ኢትዮጵያ ኢትዮጵያ እያልክ ብሔር ብሔረሰብ እያልክ አስበላህን በሚል ነው። ሶ ኢትዮጵያ አትፈርስም የሚሉት ቀሳውስት፣ አጭበርባሪዎች ውሸታቸው ነው። ኢትዮጵያ አትፈርስም ማለት ተራራም አይናድም። አሁን ታዋቂ አትሌቶችም ጨምረው ሽማግሌዎች የሚባሉ ወጥተው ኢትዮጵያ አትፈርስም ህዝቡ ያልቃል እንጂ ምናምን ይሉሻል። እነዚህ ቀጣፊዎች ስለ ኢትዮጵያ አይደለም የሚያወሩት፣ ስለ ራሳቸው ህንጻ ነው እየተጨነቁ ያሉት። ስለ ራሳቸው የሆነ ነገር ነው ይጥሩ። ተራራማ ለምን ይናዳል? ሱናሚ መጥቶም ቢሆን እኮ የተወሰነ ቢጠርግ ይሆናል እንጂ ሁሉም ተራራ ይናዳል ማለት አይደለም። ኢትዮጵያ ማለት ፋብሪክ ነው። ህዝቡን አንድ አድርጎ የያዘው አሳሰብ ይቆያል ወይ አይቆይም ነው ጥያቄ ሆነ ያለበት። ይቆያል ወይ? የትኛው የትግራይ ወጣት ነው አዲስ አበባ ውስጥ ተቀምጦ በሰላም ትግርኛ የተናገረ መቀጠል የሚችል? እስክስታ ወረዳችሁ አይደለም። ትግራይ ተወላጅ ስለሆነ አውሮፕላን ማብረር አትችልም ተብሎ የታገደ ሁሉም ትግራዋ ያለ አዋሽ አርባ ሄደሽ መጠየቅ ትችያለሽ። እኔ አሁን ኦፊሻል ሳይ ያለሁ እዚህ የዓለም አቀፍ ኤንጂኦስ አባላት አዋሽ አርባ ላይ የታጨቀ የትግራይ እስረኛ ምን ስላጠፋ ምን አበሳ ስለሰራ ሲምፕል ትግርኛ ተናጋሪ ስለሆነ ትግራዋይ ስለሆነ ብቻ ሰው ኢትዮጵያን ማፍረስ ማለት ከዚህ ነው የሚጀምረው። ኢትዮጵያ የተባለችባቸው ፒላርስ አስተሳሰቦች በሙሉ የመነጩበትን አካባቢ እንደ ባዕድ የቆጠረ ደጀኔ አይደለም የሚል ግን ደግሞ ህዝብ በሺዎች በረሃብ በሚያልቅበት ሰዓት ኢንክሉዲንግ የአማራ ወጣቶች፣ አሁን የአማራ ሴቶች፣ የአማራ ህጻናት በአንድ ተራ ድሩዬ
በውትድርና ሁሉም ፈተዋለሁ በሚል አድቬንቸር ምክንያት በራሳቸው የአማራን ክልል እንወክላለን በሚሉ ዱርዬዎች አድቬንቸር ምክንያት ለረሃብ ተዳርገው እያለ ትልቅ ድግስ ደግሶ ንግስናውን አክብሩልኝ፣ ንግስናዬን ለትልቅ ለኢትዮጵያ ብልጽግና በምን ስሌት ኢትዮጵያን የማፍረሱን ስራ ኢሴንሻሊ አብይ አህመድና ጓደኞች ሰርተውታል። እየወጡ አትፈርስም የሚሉን እና ኃይሌ ማለት አንዳንዴ እናቴ የምትለው ነገር አለ፣ ሰው እስኪ ጠላህ ድረስ እድሜ አይስጥህ ትለኛለች። ማለት ቢሆን ነው የሚመረጠው፣ ሰው እስኪ ንቅህ ድረስ እድሜ ባይሰጥህ ነው የሚመረጠው። ህዝብ ያልቃል እንጂ ኢትዮጵያ ምን ማለት ናት? ኢትዮጵያ ህዝብ ግምት ውስጥ አታስገቢ። ምን ማለት ናት ኢትዮጵያ? ኦሮሞ አገር የማይላት፣ ትግራይ አገር የማይላት ኢትዮጵያ ምንድን ነች? ሶማሊያ አገር የማይላት ኢትዮጵያ፣ አፋር አገር የማይላት ኢትዮጵያ ምንድን ነች? ምን ማለት ናት? ይህን ተረት እናቁ። ኢትዮጵያ ታሪክ ማለት የህዝቦቿ ታሪክ ነው እንጂ ተራሮቿ ታሪክ ማለት አይደለም። ዝም ብለሽ ድንገት በፓራሹት የሆነ ቦታ ብትዘንቢ፣ ጋና የሚባል ቦታ ወይ ሴንትራል አፍሪካን ሪፐብሊክ ቦታ ብትዘንቢ፣ የነቅሰገን የሰሜን ሸዋን ተራሮች የሚመስሉ ተራሮች ማግኘት ይቸገር። ስለ እነሱ አለም እያወራ ነው፣ ስለ ኢትዮጵያ ህዝብ ነው እያወራ ነው፣ ስለ ኢትዮጵያ ህዝቦች ነው እያወራ ነው። ስለ ኢትዮጵያ አትፈርስም እያሉ የሚያጨበረብሩት ሰዎች እንደዚህ አይነቱን ተረታችሁን ሰላም በሉት የሚባል ነገር የለም። ኢትዮጵያ በአንድ አደገኛ ከፊል ሊትሬት የሚሉት መሀይም ማለት ነው ምክንያት አመራር ምክንያት አደጋ ላይ ስትወድቅ ድምፁን ማሰማት ያልቻለ ወገን ኢትዮጵያ አትፈርስም ህዝቦቿ ይጠፋሉ እንጂ ይለኛል። ይሄ እነዚህ ሰዎች እነማን ናቸው ብለሽ ነው የጠየቅሽ። ከአብይ አህመድ መርከብ ጀልባ ሪኬቲ ጀልባ የተምታታባት ኦልሬዲ የተሸነቆረ ባክግራውንድ የተሸነቆረ ወለል ያልናት ጀልባ ጋር ተጣብቀው የተሰሩ የሚመስላቸው ሰዎች የዚህ የቅጥፈት አጀንዳ ተጠቃሚዎች ነን ብለው የሚያስቡ እርካሽ ነጋዴዎች አሉ፣ አሳ አምታች ነጋዴዎች አሉ፣ የሰሊጥ ንግድ፣ የጨው ንግድ አት ዘ ኤክስፔንስ ኦፍ ኢትዮጵያ ህዝብ፣ አት ዘ ኤክስፔንስ ኦፍ አማራ የአፈር ህዝብ፣ የትግራይ ህዝብ እዚህ ደረጃ ላይ ያደረሰ የሚሉ ሰዎች ኖ አብይ ከጠፋ ሁላችንም እንጠፋለን ብለው ያስባሉ። ኦፍኮርስ እውነታቸው ነው፣ መጥፋት አለባቸው እነዚህ ሰዎች። አትሊስት ሰዎቹን ታያቸውና ቢያንስ ለእንደዚህ አይነቱ በደም ላይ የተመሰረተ ትርፍ የዳረጋቸው ስርዓት መውደም መቻል አለበት። ሶ እነሱ ከዚች ሪኬቲ ጀልባ ጋር እጣ ፈንታችን ተሳስሯል ብለው ቢንቀሳቀሱ አይገርመኝም። ምሁራን የሚባሉ አሁን አንዳንዴ ጨንቅሻል። የተማረ ምናምን ተንታኞች ተብሎ የሚቀርቡ ሰዎች አሉ። የአሜሪካ ማዕቀብ ኢኮኖሚያችን ላይ የሚያደርሰው ነገር የለም። እኔ አሜሪካ ማዕቀብ የሚፈጥረው መፍትሄ አለ ብዬ አላምንም። ቢያንስ ለትግራይ ህዝብ ማስተላለፍ የምፈልገው መልእክት በጉልበትህ ነው ያመጣኸው፣ በጉልበታችን እስከ መጨረሻው እንቀጥላለን። ምንም የሚያጠራጥር ነገር የለም። እዚህ ላይ ለቀጣት መጠራጠር የለባችሁ። በጥረታችሁ ዲያስፖራ የትግራይ ተወላጆች፣ በጥረታችሁ የኦሮሞ ተወላጆች፣ በርካታ የዚህ እንቅስቃሴ ደጋፊዎች ብዙ ለውጥ ማምጣት ተችሏል። አሁንም በጥረት በጉልበት ነው ለውጥ መምጣት የሚችለው። የአሜሪካ ማዕቀብ አይጎዳንም፣ ምክንያቱም ኢትዮጵያውያን ምንድን ነው ለቅኝ ግዛት አልተገዛንም። ይህን የሚልች ሰውዬ ኦልሬዲ ልጆቹን ወደ አሜሪካ ለመላክ ፎርሙ ከሞላ ቆይቷል። ሞክሩልኝ እያለ ስፖንሰር ፈልጉልኝ እያለ ብዙ ጥረት የሚያደርግ ሰውዬ ነው የሚዋል። እያንዳንዳቸው አሁን የአሜሪካ ተጽዕኖ ምንም አያደርስብን የሚሉ ሰዎች ኢሚዲየትሊ የብር ዋጋ ላሽቋልና በዶላር ቀይሩልኝ እያሉ የሚሯሯጡ ናቸው። እነዚህ የሰሊጥ ነጋዴዎች አብይን አደፋፍረው ጠመንጃ ገዝተው እያንዳንዷ ጥይት ተተኩሳ የትግራይ እናት ግንባር ላይ አርፋለች ወይ እነሱ ግንባር ላይ ማረፍ መቻል አለባት፣ ቢያንስ ያቺ ነገር መዘጋት አለባት ብለን እነዚህ ሰዎች ማስቆም አለብን ብለን በምንንቀሳቀስበት ይህን ሁሉ ፉከራ የሚያሰሙት ሰዎች ብዙዎቹ የአሜሪካ ኑሯቸውን ለማደላደል እየሞከሩ ነው። ግን የአሜሪካ ተጽዕኖ አያስፈራንም ብሎ ሊያሳምኑ ይሞክራል። ምሁራን የሚባሉ ሰው አንደኛ ኢንቴግሪቲ ኢሹ ነው፣ ምንም አድረጋችም። ግን የሚያሳዝነው ኢትዮጵያ አሪፍ ኮንሰፕት ነው፣ አሁንም አምንበታለሁ። ግን በተአምር አለም ነው በተአምር ምንድን ነው ሚራክል የሚባለው ማመን ካቆም ቆይቻለሁ። ኢትዮጵያ እኔ ማጥፋት ስለፈለግኩ ለማፈርሰው ስለፈለግኩ አይደለም።
ኢትዮጵያ ሲሪየስ የመፍረስ አደጋ የተጋረጠበት ከተረት በስተቀር እዚህ ግባ የሚባል ኢትዮጵያ ካሰብሽው ከሶስት ዓመት በፊት በኢኮኖሚ እድገቱ የሚታወቅ የነሱ በዛም ብዙ ችግሮች ነበሩ፣ ወይም ፖለቲካሊ ሚሊየን ችግሮች ነበሩ። ግን ቢያንስ ውለህም መግባት ዜና ያልነበረበት አገር ነው የነበረው። አሁን ሙሉ ክልሎች ውሎ መግባት ብቻ አይደለም እንደ ህዝብ መኖር መቻል አለመቻላቸው ጥያቄ ሲወደቀበት ሁኔታ ተፈጥሯል። ሶ ይሄ ነገር ኢትዮጵያን የማያፈርስ ከሆነ ምንድነው የሚያፈርሰው? ሶ አሁን ይሄን አብይ ጋር እንፈርሳለን ብለው የሚያስቡ ሰዎች እነማን ናቸው? የአብይ ሸቃዮች፣ የአብይ ተከፋይ አዝማሪዎች፣ የአብይ ተከፋይ ወይ አብይን ከፍለውትም ግን ደግሞ ተከፋይ ነን ብለው የሚያስቡም የሰሊጥ ነጋዴዎች ይሆን አጭበርባሪዎች፣ እነዚህ ሰዎች ናቸው። ሶ እነሱም ቢሆኑ በሰላም ስራቸው መስራት እስከፈቀዱ ድረስ የግድ መቀመቅ መውረድ አለባቸው ማለት አይደለም። መጠየቅ ባሉበት ደረጃ መጠየቅ ይኖርባቸዋል። በጦርነት ለመክሰብ ለምንድን ነው ለማትረፍ ሞክረው ሳይሳካ ሲቀር አይ እኔ አሁን ማቀዋለሁ ይሄን ካልቸር በደንብ አሳምሬ ስለማቀዋለሁ ድንገት አይደለም ለውጥ ስለሚፈጠር በጣም እርግጠኛ ሆኜም ነግርሽ እነዚህ ሰዎች ተመልሰው ድሮን እኮ ብትመክሩን ኖሮ ጥሩ ነበረ፣ እናንተ እኮ እንደዚህ ብታረጉን ጥሩ ነበረ ነው የሚሉት። በጣም እርግጠኛ ነኝ። እኔ አሁን ለምሳሌ አንዳንድ ለራሴ ባላረጋቸው መመርጣቸው ነገሮች ውስጥ ነገሮች ከተለወጡ በኋላ የትራንዚሽን በዩ የሆነ ነገር አረንጅመንት ሲፈጠር እንደዚህ አይነት ሰዎችን ማግኘት እንደገና ተገልብጠው ድሮም እኮ እናንተ ጥላችሁን ሄዳችሁ እንጂ ከኛ ጋር ብትሰሩ ኖሮ የተሻለ ይሆን ነበር የሚሉ ቀጣፊዎች ናቸው እነዚህ ሰዎች። እነዚህ የብዕር ኩሌዎች ምናምን እነሱን ታያቸው። እነሱ ለእለት ጉርሳቸው ሲሉ የሚንቀሳቀሱ የምር ግን ስትራክቸራል በሆነ ደረጃ ለጥቅማቸው ሲሉ የሚሟገቱ አሉ። እነሱ ከአብይ ጋር ካልጠፈን አብይ እነሱ ጋር ይጠፋሉ ሌላ ጉዳይ ነው። አብይ ሁል ጊዜ ያስፈራራቸዋል። እኔ እኮ ሄሊኮፕተር አለኝ አውሮፕላን አለኝ ጥያቸው ይሄዳሉ ይላቸዋል። አያደርገውም ማለት አይደለም፣ ያደርገዋል። ለማንኛውም የሚወቃውን ዘር የሚዘርፈውን ዘርፏል። ሶ ከአብይ ጋር እንዳይጠፉ የሚሰጉት ኢትዮጵያ አትፈርስም ብሎ ሊያጽናንዱሽ የሚሞክሩት ነገ ደብረ ብርሃን አሁን እንትኑ ይቀያይሩታል እዚህ ቦታ ምናምን በወሎ ግንባር ወሎ ህዝብ ጋር ማንም ግጭት የለበትም። እርዳታ ይድረስ ብለናል። እርዳታ ይድረስ ለወሎ ህዝብ፣ ለትግራይ ህዝብ ይድረስ፣ ለወሎ ህዝብ ይድረስ፣ ለጎንደር ህዝብ ይድረስ፣ ለአፋር ይድረስ ነው። ይሄ ፍላጎት የላቸውም። የትግራይን ማስራብ እንደሚፈልጉት ሁሉ እስቴ አሁን ኦን ሪከርድ ነው የምነግርሽ፣ እስቴ ደቡብ ጎንደር ውስጥ ህዝቡን ጠየቁት። ወያኔ መጥቶ ሊያርዳችሁ ነው ብለው ጠየቁት፣ ነገሩት። አይ ወያኔ ድሮም እናውቀዋለን አያርድንም የምትችሉትን ሞክራችኋል፣ አልቻላችሁም፣ ዞር በሉልን ሲሏቸው ሰዓታት አልቆየም፣ አውሮፕላን መጥቶ እስቴ እንደበደቡ የእኛ ሰራዊት አልነበረም። ስ ህፃን ልጅ የእኛ አርሚ አዛዥ እነግርሻለሁ፣ ያረፈበት ቦታ ሰሜን ወሎ ውስጥ ህፃን ልጅ ቀኑ ሙሉ እነሱ ጋር ውሎ በጣም ምንም ቃል አይተነፍስም፣ ምንም አይናገርም። ጨንቆት 10 ሰዓት አካባቢ ሲደርስ መቼ ነው የምትገሉ? የ7 ዓመት የ8 ዓመት ልጅ መቼ ነው የምትገሉ? ለምንድን ነው የምንገላችሁ? እንደዛ ነው የተነገረ ነው። ትምህርት ቤት እንዲቀጥሉ ወስነን ጋሸና ውስጥ ገረገራ፣ እነዚህ ሁሉ የምሳ ዕቃ ይዞ የሚሄዱ ልጆች የምሳቃቸውን ደብቀው ጁንታ ወሰደ ይሏቸዋል። ትንሽ ቆይተው ብልጽግና ያስመለሱ ይሏቸዋል። እንደዚህ ተረት ተረት በመፍጠር ላይ ተመሰረተ። አንዳቸውም መሬት ላይ ለውጥ ማምጣት አይችሉም። አብይ 100 ሺህ ያሰልፍ፣ 200 ሺህ ያሰልፍ፣ 1 ሚሊዮን ያሰልፍ፣ የሚቀይረው ነገር የለም። ፋንዳመንታል ሁሉ ነገር ተቀይሯል። ሶ ከአብይ ጋር አብሮ መጥፋት የሚያሰጋው ሰው ካለ ከአብይ ጋር ሊያጠፋው የሚችለውን አጀንዳ ነው ቶሎ መቁረጥ ያለበት እንጂ ኢትዮጵያ አትፈርስም ወዘዘ ውስጥ የሚባለውን ተረት ውስጥ ኢትዮጵያ እንዳትፈርስ በቃ መባል ያለበት ላስት እድል ካለችም አብይን በቃ በማለት ነው ኢትዮጵያ ልትድን ይችላል። ከዳነች ለማንኛውም በየቦታው የምትሰሚው ብዙ ተረት ነገር አለ። የዚህ ተረት አቀንቃኞች አንዳንዶቹ የተከፈላቸው የብዕር ኩሌዎች፣ በዋነኝነት ግን የሀገሪቱን የሀብት እንቅስቃሴ ሙሉ በሙሉ ካልተቆጣጠር ነው በስተቀር አገር ትጠፋለች ብለው የሚያምኑ የሰሊጥ የወዘተ የምትያቸው ነጋዴዎች ናቸው። ከዛ በዘለለ ሁሉም እንደ ሀገሩ ነው። አሁን ሰዎች ያገኙናል። በነገራችን ላይ እኔ አሁን መባል እንትኖች ይወቅሱኛል፣ ያው የምትደርሱበት ነገሩን እንጂ
ለመስራት ዝግጁ ነው የሚሉ ሰዎች አሉ። ከፍተኛ ሹመኞች እሱ ችግር አይደለም። እነዚህም ቀጣፊዎች ናቸው። በዋናነት ግን አንድ ነገር መናገር ብቻ ነው፣ የፈለገውን ያክል ቢንቀሳቀስ ሪቨርስ የሚያደርገው ነገር የለም፣ ሪቨርስ የሚደረግ ነገር የለም። ዛሬ ትናንት የተጀመረ ማጥቃት ወስተውስ የሚባል ነገር አለ። ለሶስት ቀን ዜና የሚጨናነቁ ሰዎች ናቸው የገጠሙ፣ ለአንድ ቀን ዜና የሚጨናነቁ ሰዎች ናቸው፣ ለአስር ደቂቃ ዜና የሚጨናነቁ ሰዎች ናቸው የገጠሙ። ስለዚህ ያው እንደፈረደብን ይህንን ማክሽፈን የትግራይ ህዝብ ህልውና ለማረጋገጥ ነው እንቅስቃሴያችን በሙሉ። ስለዚህ ትግራይ ህዝብ ላይ የተጣለ እገዳ አለ፣ ከበባ አለ፣ ሲዥ አለ። እሱ እስኪሰበር ድረስ እንቅስቃሴያችን መንቀጥል ነው። በስተ መጨረሻ አንድ ጥያቄ ላንሳ። አቶ ጌታቸው፣ አሁን ትግራይ ካለችበት ሁኔታ አንጻር ከ6 ሚሊዮን በላይ ህዝብ በአስቸኳይ የምግብ እርዳታ ውስጥ ነው የሚገኘው። ከዚሁ በተጓዳኝ ደግሞ ከ10 ቀናት ይመስለኛል የትግራይ ጤና ቢሮ በአማካይ ከ3 እስከ 4 ሰው በቀን እየሞተ እንደሆነ ሪፖርት አውጥቶ ነበረ። እና አሁን ያለው ሂደት በተለይም የትግራይ ህዝብ በረሃብ ቀጥቶ ጦርነቱ የማሸነፍ ሂደት ነው እየተከተለ ያለው ጠላቱ። ስለዚህ በዚህ ሂደት ማሸነፍ ይቻላል ወይ? መፍትሄውስ ምንድን ነው? አጭሩ መልስ በዛ ሂደት ማሸነፍ አይቻልም ነው። 77 ተመሳሳይ ነገር ተደርጎ ነበር። ምናልባት መንግስቱ መጨረሻ ተገዶም ቢሆን በረሃብ ለመጨረስ ሞክረው ነበረ። እሱ እንደማይሳካል ሲያው እርዳታ እንዲገባም መፍቀድ የጀመረበት ሁኔታ ነበረ መሰለኝ። መጨረሻ ቢያንስ ልጅ ሆኜ የማስታውሰው እንደዚ አይነት ነገር ነበረ። ትግራይ ህዝብ በረሃ በውስጥ በናፓልም ያላንበረክሽን ህዝብ ልታንበረክቸው፣ አንደኛ አፎርድ አናደርግም፣ መቆየት አንችልም። መቆየት ስለማንችል ህዝብ ህጻናት እየሞቱ ለራሴ የሚጨንቀኝ ነገር ድሮ ሞት ሲባል ረሃብ ሁልጊዜ የሚያጠቃው የአርሶ አደሩን ቤተሰቦች። አሁን የክረምት ዝናብን ጥሩ ስለነበረ አርሶ አደሩ አንድ ወር ሁለት ወር የሚበላው ኢቭን ቅጠል የሚሆን ሊያገኝ የሚችልበት እድል ሊኖር ይችላል። ከተማ ውስጥ ሴቪንግስ የነበራቸው የመንግስት ሰራተኞች፣ ሴቪንግስ የነበራቸው የተሻለ ሚድል ክላስ የሚባለው የባንክ ሰራተኛ ውስጥ ነው ገንዘብ አክሰስ ማድረግ አይችል። ልጆቹ በረሃብ አደጋ፣ በበሽታ መድኃኒት የሚባል ነገር የለም ትግራይ ውስጥ። እኛ እድሜ ለእግር ጉዞ ነው መድኃኒትም አልጠቀምም። ግን የኤንጂኦ የዩኤን ኤጀንሲ ሰራተኞች ሳይቀር መድኃኒት ይዘው ሲመጡ ለነጌታቸው ልታደርሱ ነው ተብሎ ተፈትሾ መድኃኒት እንጠቃሉ። እንደዚህ አይነት ቆሻሻ አስተዳደር ነው የአብይ አስተዳደር። ስለዚህ የትግራይን ህዝብ መድኃኒት ከልክሎ፣ ምግብ ከልክሎ፣ ፋፋ ከልክሎ፣ ብስኩት ከልክሎ ማሸነፍ ነው የሚፈልገው። አይሆንም። ስለዚህ ይህንን ቢቻል በሰላም ካልሆነ በኃይል እንለውጠዋለን። በኃይል ትግራይ መጥቶ እንደገና ለመጨረስ ነው እየሞከረ ያለው። ምንድን ነው የምናተርፈው? ዝም ምድልም በረሃብ ሊጨርሱን ይችላሉ። ዝም ካልን ምንድን ነው የሚሆነው? ስለዚህ አሁን ማጥቃት ጀምር ያለው ሁና ነው የሚሉ ተረተረት አይደነ የማንን ውቃቤ ሊለማመጥ እንደዛ እንደሚያደርገው አላውቅም። በአንድ ነገር እርግጠኛ መሆን እንችላለን፣ የትግራይ ህዝብ በረሃብ ማንበርከክ አይችሉም። እስክንራብ አልጠብቅም። የትግራይ ወጣቶች ከየኮርነሩ ይህን ነገር መስበር አለብን ነው እየተንቀሳቀሱ ያሉት። ሰራዊታችን ይህንን መስበር አለብን ብሎ እየተንቀሳቀሰ ያለው ደብረ ብርሃን የመግባት አዲስ አበባ የመግባት ፍላጎት ይዞ አይደለም እየተንቀሳቀሰ ያለው። በትግራይ ላይ የተጫነው ማዕቀብ በኃይል መነሳት መቻል አለበት። እሱ ላይ ነው እየተንቀሳቀስ ያለው። የትግራይን ህዝብ በረሃብ ማንበርከክ የሚደረገው ጥረት ፔንፉል ነው፣ ያሳዝናል፣ ያስለቅሳል። የትግራይ እናቶች እንደገና ሌላ ሞት እንዲሞቱ፣ የትግራይ ህጻናት ቅድም እንዳልኩሽ ነው ገንዘብ ያላቸው የከተማ ነዋሪዎች ሳይቀር ገንዘባቸውን ማግኘት ስለማይችሉ ብቻ በረሃብ የሚያልቁበት ሁኔታ ተፈጥሯል። ይህንን ማስቆም አለብን። የምናስቆመው በጸሎት ብቻ ነው ብዬ አላምንም። ጸሎት ጥቅም አለው የራሱ። የጠላት ልብ ለማራራት የሚደረግ ሽምግልና ይሆናል ብዬ አላምንም። እነሱ በመረጡት መንገድ መፍትሄውን የምናመጣው ለማምጣት የምንገደል ይመስለኛል። ይህም ብቻ ነው ማለት ምችል። አቶ ጌታቸው ረዳ፣ ለሰጠህን ማብራሪያ እጅግ አድርገን ነው የምናመሰግነው። አመሰግናለሁ። ተመልካቾቻችን፣ ወቅታዊ ጉዳዮችን አስመልክተን ከአቶ ጌታቸው ረዳ ጋር ያደረግነው ቆይታ ይህንን ይመስል ነበር። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።
سقواداي حنقاداي فداي حنا من داي عقواداي امدتني حراناي مسلي بهالاي كرت صوت ولو شقوي وقعي ايزقلي عداي ايزقلي اني ايتنبع ماماي عيني ريماي علنا عدك اخي حاضرنا سمرنا كنتنا تولو بقل واتوس السنة بوزعي بوشتي بقتما بقتر حدا عكال حدا منفس قلنا بغلسم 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 بغل